ሰላም ሰላም እንዴት ናችሁ የይታይ ቤተሰቦች ሁላችሁንም ሰላም ብያለሁ ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል በዛሬው ቪዲዮ ላይ ደግሞ እጅግ በጣም ምርጥ የሆነ አፕሊኬሽን የምንመለከት ይሆናል ያ አፕሊኬሽን እስከዛሬ ድረስ ብዙዎቻችን ስንፈልገው የነበረውና ነገር ግን ያላገኘነው ነገር ይዞልን የመጣ አሪፍ አፕሊኬሽን ነው እሱን አፕሊኬሽን እያንዳንዱ ነገር አሳያችኋለሁ ከዛም እናንተም ዳውንሎድ አርጋችሁ እንደምትጠቀሙበት ምንም አልጠራጠርም ከእናንተ የሚጠበቀው ይህን ቪዲዮ ላይክ አርጋችሁ መጀመር ነው አዲስ ከሆናችሁ ሰብስክራይብ የምትሏን ተጫኗት ጊዜያችን አናባክንም በቀጥታ ወደ ዛሬው መረጃ እንግባ እሺ መጀመሪያ ላይ አፕሊኬሽኑን እንዴት አድርገን ዳውንሎድ እንደምናደርገውና የአፕሊኬሽኑን ስም አብረን እንመልከት ወደ ፕሌይ ስቶር ትገባላችሁ ፕሌይ ስቶር ከገባችሁ በኋላም ሰርች ማድረጋችሁ ቦታ ላይ ስሙ ኦዲዮ ቡክስ ብላችሁ ጽፋላችሁ እንደምታዩት ስሙ ኦዲዮ ቡክስ ብላችሁ ጽፉ መጀመሪያ ላይ የሚመጣላችሁ አፕሊኬሽን ነው እሱን አፕሊኬሽን ዳውንሎድ ታደርጉታላችሁ እኔ ዳውንሎድ አድርጌዋለሁ እናንተም ዳውንሎድ አድርጉት አዲስ አፕሊኬሽን ነው ሶ እያንዳንዱ ነገር ውስጥ ገብተን በደንብ እንመለከቷለን ምን እንደያዘም እናያለን ማለት ነው አፕሊኬሽኑን ዳውንሎድ ካደረጋችሁት በኋላ ትከፍቱታላችሁ በጣም ትንሽዬ ሳይዝ ያላት አፕሊኬሽን ነች ከዛም የምታዩት አይነት ኢንተርፌስ ይመጣላችኋል ሲምፕል ነው ለአጠቃቀም እጅግ በጣም ቀላል የሆነ አፕሊኬሽን ነው በመቀጠልም የአፕሊኬሽን ምን ይዟል ምንድነው የሚጠቅመን የሚለው ነገር ልንገራችሁ በዚህ አፕሊኬሽን አማካኝነት ኢትዮጵያ ውስጥ ብዙን ጊዜ የማናገኘውን የተለያዩ መጻፎችን ኦዲዮ ቡክ ማግኘት እንችላለን በዚህ አፕሊኬሽን አማካኝነት ማለት ነው እጅግ በጣም ጥራት ባለው ድምጽ የተቀረጹ የተለያዩ መጻፎችን በዚህ አፕሊኬሽን ማግኘት ትችላላችሁ እንደምታዩት እዚህ ጋር ኒውስት የሚለው ጋር እስኪ ሲኦል ልበለውና የተለያዩ መጻፎችን ላሳያችሁ እንደምታዩት በጣም ብዙ መጻፎች አሉ እነዚህ መጻፎችን ኦዲዮ ቡክ ማግኘት ትችላላችሁ በዚህ መንገድ ላይ የተራመዳችሁ ካፌ ውስጥ ቁጭ ብላችሁ ታክሲ ውስጥ ተቀምጣችሁ የተለያዩ ቦታ ላይ ሆናችሁ የምትፈልጉትን መጻፍ ማዳመጥ ትችላላችሁ ማለት ነው በጣም አሪፍ ነገር ነው ይዞልን የመጣው ሌላው ደግሞ በተለያዩ ቋንቋዎች የተጻፉ መጻፎችንም ኦዲዮ ቡክ ማግኘት ትችላላችሁ በኦሮምኛ የተጻፉትን ከፈለጋችሁ እዚህ ጋር ማግኘት ትችላላችሁ ሌላው ደግሞ በአማርኛም በእንግሊዘኛም የተጻፉትን የፈለጋችሁትን ቋንቋ መምረጥ ትችላላችሁ ይህ ነገሩ በጣም ለየት ያደርገዋል ሌላው ደግሞ የተለያዩ መጻፎች በነጻ ይሰጠናል ማለት ነው እንደምታዩት ከላይ ፍሪ የሚል ነገር ካለው በነጻ የሚሰጡ ኦዲዮ ቡኮች ናቸው ማለት ነው ሌላው ደግሞ እዚህ አፕሊኬሽን ላይ ማግኘት የምትችሉት ነገር እዚህ ጋር ፖድካስትስ የሚለውን ስትነኩ ኢትዮጵያ ውስጥ የሚዘጋጁ የተለያዩ ፖድካስቶችን እዚህ ጋር ማግኘት ትችላላችሁ በአማርኛ የሚዘጋጁ ፖድካስቶችንም ማግኘት ትችላላችሁ በእንግሊዘኛ የሚዘጋጁትንም የፈለጋችሁትን መርጣችሁ ማዳመጥ ትችላላችሁ ማለት ነው በጣም አሪፍ አፕሊኬሽን ነው ታች ዲስከቨር የምትለዋን ተመልሰን እንንካና እንደምታዩት በካታጎሪ የተከፋፈሉ ደግሞ የተለያዩ መጻፎችን ያሳያችኋል ለምሳሌ ኢንተርቴይንመንት ባዮግራፊ ኮሜዲ የተለያዩ መጻፎች በተለያየ የካታጎሪ ተከፋፍሏል ማለት ነው ከነዚህ ካታጎሪዎች ውስጥም እዚህ ጋር የምታዩት ፍሪ የምትል ካታጎሪ አለች እሷን ክሊክ በማድረግ ደግሞ በነፃ የምታገኙአቸውን የተለያዩ መጻፎችን እዚህ ጋር ማየት ትችላላችሁ ሁሉም መጻፎች ነፃ አይደሉም ነገር ግን ክፍያ ከፍላችሁ ሁሉንም መጻፎች ማግኘት ከፈለጋችሁ እስከ ጁላይ 15 ድረስ 30% ዲስካውንት አለው ሶ እሱን ዲስካውንት ተጠቅማችሁ ማግኘት ትችላላችሁ ሰብስክራይብ የምታደርጉበት ፕላን ስክሪኑ ላይ አስቀምጬላችኋለሁ ከነዚህ ፕላኖች ውስጥ የምትፈልጉትን መርጣችሁ ደግሞ ሰብስክራይብ በማድረግ ተጠቃሚ መሆን ትችላላችሁ ፍሪ የሚለውን ደግሞ መጠቀም ትችላላችሁ እስኪ አንድ መጻፍ እንክፈትና እንዴት ነው የሚለው ነገር ላሳያችሁ ያው የምትፈልጉትን መጻፍ ትመርጣላችሁ ከመረጣችሁ በኋላም እዚህ ጋር የምታዩትን ፕሌይቡክ የሚል አለ እሱን ክሊክ ታደርጉታላችሁ በቀጥታ መጻፉ ማጫወት ይጀምራል ሳላመነታ አቀረብኩላችሁ ፖሊሶቹ ለምን ተፈላጊዎቹ እንደፈለኳቸው ለማወቅ ብዙ ጥያቄዎችን የጠየቁኝ ቢሆንም እንደምትሰሙት በጣም ጥራት ባለው ኦዲዮ ነው የተሰራው ሶ እንደምትወዱት አልጠራጠርም ቻፕተርስ የሚለውን ኦፕሽን በመጫን ደግሞ የምትፈልጉት ቻፕተር ላይ ያሳለፋችሁ ማዳመጥ ትችላላችሁ ማለት ነው በጣም ምርጥ የሆነ አፕሊኬሽን ነው ፕሌይ ስቶር ላይ ገብታችሁ ሁላችሁም ዳውንሎድ አድርጉት የዛሬው ቪዲዮ ይህንን ይመስል ነበረ እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ላይክ አድርጉት በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ ባይ ባይ ቻው